የአማራ ክልል ባለስልጣናት ከቤኒሻንጉል ጉምዝ ለተፈናቀሉ የአማራ ተወላጆች ምንም ማድረግ እንደማይችሉ ገለጹ። ከቤኒሻንጉል ጉምዝ ተፈናቅለው በአማራ ክልል ዋና ከተማ ባህር ዳር ይደረሱ የአማራ ተወላጆች የክልሉ ባለስልጣናት መፍትሄ እንዲሰጧቸው ቢጠይቁም ባለስልጣናቱ ጉዳዩ የቤኒሻንጉል ጉምዝ ጉዳይ በመሆኑ እንደማያገባቸው መግለጻቸውን ተፈናቃዮቹ ለኢሳት ገልጸዋል። ምንም መፍትሄ ያላገኙት ተፈናቃዮች ሀብት ንብረታቸውን አስረክበው ለጎዳና ተዳዳሪነት መዳረጋቸውን ተናግረዋል። የተወሰኑ ሰዎች 3 ሰዎች ነው ቢሮ ላይ የገባንና የጠየቅነው እስከ ማመልከቻው ድረስ ይዘን የደረሰብን ግፍና በደል ይሄንን ይመስላልና ለዚህ መፍትሄ ስጡን ባካችሁ። ሀብት ንብረታችንን ተዘረፍን። በትላን ደረጃ ራሱ የሰራነውን ቤትም ተዘረፍን። ክርታችንም ደግሞ ያለ በበረሃ ላይ ነው። እና ለዚህ እንዴት ታውናላችሁ? እናንተ አካል እናንተ አምሳል ነንኛም ዛሬ ተራብጦር ይሻላል በማለት ይወጣችንን ለማሽሎክ ነው እኛን ተነስተን የመጣን ብለን የማመልከቻው ተጨማሪ ነገርናቸው። ዛሬ ንግድ ፍቃዳችሁ ማይታደስም፣ ለምንድን ነው ማይታደስልን ንግድ ፍቃዳችን ብለን ስንል ነገ ወጣችሁ ስለምትሄዱ ግብሩን ብቻ ክፈሉ እንጂ አይታደስም ተብሎ እየተሰቃየን ነው ብለን ነገርናቸው። አይ ይሄንን እንግዲህ የሚያውቀው ያው ክልል 6 ነው እንጂ እኛ መፍትሄ አንሰጥበትም ብለው ነው የደፈኑብን፣ ዘጉብን። ባህር ዳሮች ማለት ነው። በቃ ዝም ብለን ውሃው ሞልቶብን ነው እኛ መንገ ጎዳና ተዳዳሪ ሆነን ነው በቃ የተቀምጠን። ምን እናድርግ እንግዲህ፣ የት እንግባ የት እንሂድ? እንደው በእናንተው በኩል አማራጭ የምትመሩን ነገር ካለን ሞክር በቃ። በትናንትና 2 ከ5000 ያላነሱ የአማራ ተወላጆች ከቤኒሻንጉል ጉምዝ እንዲወጡ መደረጉን መዘገባችን ይታወሳል። ከሶስት ሳምንት በፊት ደግሞ በሶማሌ ክልል በጅጅጋና አጎራባች አካባቢዎች የሚኖሩ የአማራ ተወላጆች ንብረታቸውን እየተቀሙ ክልሉን እንዲለቁ መታዘዛቸውን ነዋሪዎችን በማናገር መዘገባችን ይታወሳል። ይህ በእንዲህ እንዳለ ከደቡብ ክልላዊ መንግስት ቤንችማጂ ዞን ጉራፈርዳ ወረዳ በመፈናቀል ላይ ያሉ ዜጎች ልጆቻቸውን በጉድፈቻ የሚወስድላቸው አካል እንደሚፈልጉ ለፍኖተ ነጻነት ጋዜጣ ዝግጅት ክፍል ማስታወቃቸውን ጋዜጣው ዘግቧል። በአማርኛ ተናጋሪነታችን ሰርተን የመኖር ልጆቻችንን የማሳደግ ህልውና ያጣነን የሚሉት እነዚህ ዜጎች በተደጋጋሚ ጥቃት እየተሰነዘረብን ነው፣ ከ20 ዓመት በላይ ከኖርንበት መሬት ተፈናቅለናል፣ ከአውሬ ጋር እየታገልን ያለማነውን መሬት ተነጥቀናል። እነሱ የሚሉን እናንተ አማራ ስለሆናችሁ በዚህ ክልል መኖር አትችሉም፣ ወደ ክልላችሁ ሂዱ ይሉናል። አማራ ክልል እንኳን ሰርተን የምንበላበት መሬት ቀርቶ ጎጆ ቀልሰን የምንኖርበት ቦታ ሊሰጡን ፍቃደኛ አይደሉም ሲሉ ቅሬታቸውን መግለጻቸውን ጋዜጣው ዘግቧል። ተፈናቃዮቹም በቀበሌና በወረዳ ደረጃ የሚፈጸሙብንን ወንጀሎች ለዞንና ለክልል ብናመለክት እኛን ወንጀለኛ አድርገው ጥፋተኞቹን ያበረታታሉ። በፌደራል ደረጃ ያሉ ባለስልጣናትም አንድም የሚሰጡት መፍትሄ የለም። ከላይ እስከታች ያሉት በጠቅላላው የሚሰሩት ወንጀል ተመሳሳይ ነው። ስለዚህ ከእንግዲህ መፍትሄ እናገኛለን ብለን አንጠብቅም ሲሉ ተስፋ መቁረጣቸውን ተናግረዋል። ተፈናቃዮቹ ቤት የሌለው መቆሚያና ማረፊያ የሌለው ሰው ቤተሰብ መስርቶ ልጅ ማሳደግ ንብረት ማፍራት አይችልም። እኛ ከእንግዲህ እንደሆንን እንሆናለን። ልጆቻችን ግን ማደግ አለባቸው። በማያውቁት ነገር ሊሰቃዩ አይገባም። ስለዚህ የአገር ውስጥም ሆነ ከውጭ አገር ጉድፈቻ የሚያሳድጉ ድርጅቶች እንዲወስዱልን እንፈልጋለን በማለት ተማጽነዋል። ሟቹ ጠቅላይ ሚኒስትር መለስ ዜናዊ የነደፉት በዘር ላይ የተመሰረተ አስተዳደር አላማ የኢትዮጵያን የዘመናት አንድነት በመሸርሸር ለአገዛዙ እድሜ ለማራዘም መሆኑን ተቃዋሚ የፖለቲካ ድርጅቶች በተደጋጋሚ ሲናገሩ መቆየታቸው ይታወሳል። አቶ መለስ በበኩላቸው ከደቡብ ክልል የተፈናቀሉት አርሶ አደሮች በህገወጥ መንገድ ወደ ክልሉ ሄደው መሬት የወረሩ ናቸው በማለት ፖሊሲያቸውን ከትችት ለመከላከል መሞከራቸው ይታወቃል። ምንም እንኳ የዘር ፖለቲካው ዋና መሪ የነበሩት አቶ መለስ ከዚህ ዓለም ቢለዩም የእርሳቸውን አገዛዝ የተከተለው የአቶ ኃይለማርያም መንግስት ተመሳሳይ ፖሊሲ እያስፈጸመ ይገኛል።